ኢትዮጵያ በተለያዩ ማህበራዊ ኢኮኖሚያዊና ፖለቲካዊ ዘርፎች ላይ ለውጥ ለማምጣት የምታደርገው ጉዞ ያሉት ድሎችና ፈተናዎችን የዳሰሰው መድረክ የተለያዩ ዓለም አቀፍና የሀገር ውስጥ ባለድርሻ አካላትን በአፍሪካ ኢኮኖሚክ ኮሚሽን አሰባስቧል። ፖለቲከኞች፣ ሰብአዊ መብት ተከራካሪዎች፣ ሀገራዊና ዓለም አቀፍ የሲቪክ ማህበራትና ምሁራንን ያካተተውን መድረክ የከፈቱት የፌዴሪ ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ አገሪቱ ያለችበትን የለውጥ ሂደት የሚፈለገው ደረጃ ለማድረስ ያሉ ድሎችን በአግባቡ ልንጠቀምባቸው እንደሚገባ ገልጸዋል። ብዙ ተናግረናል። ከንግግር ከሬቶሪክስ ወደ ተግባር መተላለፍ አለብን ብዬ በጽኑ አምናለሁ። ይህ በምንሰራው ሁሉ መንጸባረቅ አለበት። ያለንበት የሽግግር ጊዜ በተሳካ ሁኔታ መጠናቀቅ ይኖርበታል። ለዚህም የሚጠበቅብንን ሁሉ እናደርግ። ለእኛ ብቻ ሳይሆን ፋይዳው ለአካባቢያችንና ለአህጉራችንም ጭምር ነው። ኃላፊነት አለብን። እንደ አውሮፓውያኑ አቆጣጠር በ1990ዎቹ ደቡብ አፍሪካ አሁን ኢትዮጵያ የሄደችበት እንዳለው ተመሳሳይ የለውጥ ሂደት ውስጥ እንደነበረች ሰፊ ታሪካዊ ማብራሪያ ከለውጥና ብሔራዊ አንድነት ግንባታ አንጻር የሰጡት በመድረኩ የክብር እንግዳ የነበሩት የቀድሞ የደቡብ አፍሪካ ፕሬዚዳንት ታቦ ምቤኪ በአካባቢያዊና በሀገራዊ ማንነት መካከል ያለውን ልዩነት ሚዛናዊ ማድረግ የሊቃኑ የጋራ ትኩረት መሆን እንደሚገባ ጠቁመዋል። በእንደዚህ አይነት በለውጥ ጊዜ የሚደረጉ ግንኙነቶች የጋራ መግባባት ላይ እንዲደርሱ ማድረግ የግድ ያስፈልጋል። ደቡብ አፍሪካም ልክ እንደ ኢትዮጵያ ብዙሃነት ያለባትና ሁሉም የራሱን ፍላጎት በጊዜው ያንጸባረቀባት ነበር። ይህ ያደገ ከመጣ ችግር እንደሚፈጥር መረዳት ያስፈልጋል። ይህን ጉዳይ ለማስተካከል ደግሞ የሀገሪቱ አመራሮችና ልሂቃኖች መስማማት የመጀመሪያ ስራቸው መሆን አለበት። እነሱን በአንድ ማምጣት ለደቡብ አፍሪካ ለውጥ ስኬታማነት ከፍተኛ ሚና ተጫውቷል። እንደ ኢትዮጵያ በለውጥ ሂደት ውስጥ የነበሩ አህጉራዊና ዓለም አቀፋዊ ልምዶች በመሁራን የተቃኙ ሲሆን ለውጥ ካልተሳካላቸው መካከል አፍሪካዊቷን የመንን የቃኙት በሀገሪቱ ብሔራዊ የውይይት ኮንፈረንስ ዋና ዳይሬክተር የነበሩት ዶክተር አፍራ አልዙባ ለውጡን ስኬታማ ለማድረግ ኢትዮጵያውያን ከየመን ሊማሩ የሚገባው ነገር ቢኖር የፖለቲከኞቻቸውንና የመገናኛ ብዙሃንን እንቅስቃሴ በንቃት መከታተል እንደሆነ ይገልጻሉ። The commitment of the political players is very important. በለውጥ ወቅት የፖለቲከኞች ዝግጁነት በጣም አስፈላጊ ነው። በተለይም እንደዚህ አይነት ለሀገረ መንግስት ግንባታ የሚጠቅሙ ውይይቶች ላይ ፖለቲካ ፓርቲዎች ሊገኙ ይችላሉ። ግቡ ግን መገኘት ብቻ አይደለም። በየመን በመሰል መድረኮች ላይ አንድ ግራቸውን ያደረጉ በየሚዲያው ደግሞ አሉታዊ ሚናን የሚጫወቱ ነበሩ። እንደነዚህ አይነት የመናውያን ፖለቲከኞች ናቸው አሁን የመን ላለችበት ቀውስ ከፍተኛ ሚናን የተጫወቱት። ስለዚህ ከየመን ፖለቲከኞችና ሚዲያዎች ኢትዮጵያ ብዙ ልትማር ትችላለች። በዓለም አቀፍ ደረጃ እንደ ኢትዮጵያ ያሉ ብዝሃነት ያላቸው ሀገራት የሚያደርጉት ለውጥ ስኬታማ ነው የሚሉት በዓለም አቀፍ ግንኙነት ተቋም ከፍተኛ አማካሪ የሆኑት ዶክተር ማይክል ሉንድ ኢትዮጵያም ለውጡን በይበልጥ አቃፊና ዲሞክራሲያዊ በማድረግ ስኬታማ የማድረግ አቅም እንዳላት ይናገራሉ። ኢትዮጵያ እየሄደችበት ያለውን ለውጥ የተለያዩ ፍላጎት ያላቸው አካላትና ተቋማት ጉዟቸውን ከረጅም ጊዜ ጥቅም አንጻር ሊያዩት ይገባል። በዚህ ሂደትም ዲሞክራሲያዊ አካሄድን ለማስፈን ብዙ ጊዜ ሊወስድ ይችላል። አመታትን ምናልባትም የትውልድ ጊዜን ጉዞን ለማጠናከርና ለውጡን ስኬታማ ለማድረግ ግን በተለይ ከፍተኛውና መካከለኛ መደብ ሌሎች አማራጭ ሐሳቦችንና እይታዎችን በማጋራት ወደ ጋራ መግባባት መምጣት ሁሉም አውንታዊ ሚና መጫወት የሚችልበት ስርዓትን መፍጠር ያስፈልጋል። ለውጡን በመግራት ረገድ ኢትዮጵያ መሰል ሀገራዊና ዓለም አቀፋዊ ልምዶችን በአግባቡ መረዳትና በሀገራዊ ድስር መተርጎሙ ለስኬታማነቱ ከፍተኛ ሚና እንደሚኖረው ይተከሳል።